ልማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ። እንደምን አላችሁ ተማሪዎች? ይህ የሰባተኛ ክፍል የሂሳብ ትምህርት ነው። ዩኒት 3 is about ratio, proportion and percentage. 11ኛ ሌሰን ላይ ነን። 10ኛ ሌሰን ላይ ስለ ሲምፕል ኢንተረስት አይተናል። በ11ኛ ሌሰን ላይ ደግሞ ኮምፓውንድ ኢንተረስት እናያለን። ኮምፓውንድ ኢንተረስት በዚህ ርዕስ ዙሪያ ዛሬ አንደኛ ዴፊኒሽን እንጽፍላችኋለሁ፣ ሁለተኛ ፎርሙላውን እናያለን እና ጥያቄዎች እንሰራለን በዚህ ርዕስ ውስጥ። let me write the definition first. ኦኬ ተማሪዎች እንግዲህ ሲምፕል ኢንተረስትን ዲፋይን የምናደርገው ሲምፕል ኢንተረስት የሚታሰበው ኦንሊ በተሰጠው አማውንት ላይ ብቻ ነው ካልኩሌትድ የሚሆነው እንጂ ያ ካልኩሌትድ የሆነው ኢንተረስት ተጨምሮ አይደለም። እዚህ ግን ኮምፓውንድ ኢንተረስት ግን ለየት የሚያደርገው ከሲምፕል ኢንተረስት ምንድነው? ኮምፓውንድ ኢንተረስት is an interest that is paid both ይላል። ሁለት ነገሮች ናቸው። on the original amount of money, the original amount of money and on the interest that has been added to it ነው። ስለዚህ ለሚቀጥለው ዓመት በመጀመሪያው ዓመት ለምሳሌ በመጀመሪያው ኢንተረስት ፔሪድ በኦሪጂናሉ ሊታሰብ ይችላል ኢንተረስቱ። ከዛ በኋላ ግን ያ ኢንተረስት ተጨምሮ ነው በሁለተኛ ዓመት ላይ ካልኩሌትድ የሚሆነው። ኢንተረስቱ ካልኩሌትድ የሚሆነው ኦሪጂናል አማውንት ፕላስ ዘ ኢንተረስት that is gained for the first interest period። ስለዚህ ለመጀመሪያው ኢንተረስት ታይም የተገኘውን ከጨመርን በኋላ ነው ሌላ ኢንተረስት የምንጨምረው ነው። እንደዚህ አይነቱ ነው what we call compound interest ብለን የምንጠራው ነው። nowadays በአሁን ጊዜ ማለት ነው ባንክስ may compound interest monthly በአመት 2 ጊዜ ወይም semi annually በአመት 3 ጊዜ በአመት 4 ጊዜ quarterly daily ሊሆን ይችላል daily or even continuously ሊሆን ይችላል compound ሊሆን ይችላል። ስለዚህ even when the interest is compounded በመቼም ይሁን በመንዝሊም ይሁን በዴይሊም ይሁን ኳርተርሊም ይሁን ኢንተረስት ሬቱ የሚሰጠው አኑዋሊ ነው። the interest period is given as an annual rate ነው። ለዚህ እስቲ ኤግዛምፕል ሰጣችኋለሁ። let me give you example in the next page. okay, for example, if the annual rate of the compound interest is 6%, then አንደኛ annual rate ያ ከሆነ then the interest compounded monthly, the interest compounded monthly is 6/12 ነው። ምክንያቱም በአንድ አመት ውስጥ ፐርሰንት ይመጣል ማለት ነው። and this becomes 0.5 ማለት ነው ፐርሰንት ይመጣል። አያችሁ የሚሰጠው ሁሉ ጊዜ አኑዋል ሬቱ ነው። እኛ በወር ከሆነ የወሩ ኢንተረስት ምን ያህል ነው? ስለዚህ ያችን ያመቷን 12 ማካፈል ነው። ሁለተኛ if the interest is compounded semi-annually, then ምን ይመጣል ማለት ነው? it becomes 6/2% ይመጣል ማለት ነው። it becomes this is 3% ይመጣል ማለት ነው። ስለዚህ the interest compounded semi-annually becomes 6/2%, which is equal to 3%. interest period በየቀኑ ቢሆንስ compounded የሚሆነው this becomes is equal to በአንድ አመት ውስጥ 365% ይሆናል ማለት ነው። ይሄኛው በነጥብ ሲገለጽ 0.00164% ይመጣል ማለት ነው። እንግዲህ
ምንድነው የሚሰጠው annual rate ሁልጊዜም per annual rate ነው የሚሰጣን ያንን ምናልባት ኮምፓውንድ ነው 3 ጊዜ ከሆነ 2 ጊዜ ከሆነ በአመት 2 ጊዜ ከሆነ ለ2 ማካፈል 3 ጊዜ ከሆነ ለ3 ማካፈል 10 በየወሩ ከሆነ 12 ማካፈል እንግዲህ እንደዚህ ያል ኢንተረስት ታይሙ መሰረት መግለጽ እንችላለን ነው ያንን ነው እንግዲህ ለማለት የተፈለገው let's go to questions ወደ ጥያቄ እንሂድና ከዛ ወደ ፎርሙላ ድራይቭ ማድረግ እንሄዳለን ስለዚህ let's go to question based on this ይህን ጥያቄ መስራ ተማሪዎች ከኮምፓውንድ ኢንተረስት ጋር የተያያዘ ጥያቄ ነው if you invest 100 ብር ለምሳሌ 100 ብር ኢንቨስት ብታደርግ ወይም በባንክ ብታስቀምጥ እና 8% ወለድ ብታገኝ which is compounded quarterly በአመት 4 ጊዜ ቢሆንልህ then how much will you have in your account after 1 year ስለዚህ ከአንድ አመት በኋላ ምን ያህል ብር ሊሆንልሃል ነው ያንን ነው የተጠየቀው ስለዚህ let's see the solution in the next page okay let's see the solution ስለዚህ solution the quarterly interest rate calculate ማድረግ አለበት solution the quarterly በአመት 4 ጊዜ ነው quarterly interest rate becomes ምን ይመጣል becomes የተሰጠን percent 8% ነበር 8/4% ማለት ነው which is equal to በአመት 8% ነው ስለዚህ ኳርተርሊ ስለሆነ ለአራት ማካፈል ነው this is 2% ይሄ ማለት over 100 ነው over 100 ማለት ደግሞ 0.02 ችን በዴሲማል ፐርሰንቱን ወደ ዴሲማል መቀየር እንችላለን ስለዚህ 0.02 ብለን እንወስዳለን ነው ስለዚህ 0.02 በመጀመሪያው ሩብ 0.02 ወይም 2% ይጨመርበታል ባለ ላይ ማለት ነው ስለዚህ ኢንቨስት ያደረከው ብር ምንድነው 100 ብር ነው ፕላስ 100 ብር ፕላስ የ100 ወለዱ ይጨመርልሃል 0.02 ወይም 2% ይሄ ይመጣል እዚህ ጋር ኮመን አውት ውስጥ this is common ማን ነው ከሁለቱ ሁለት ተርሞች አሉ እና ይሄ ስለዚህ 100 ኮመን ነው 100 ኮመን ነው in bracket ምን ይመጣል ይሄ እቺ አንድ ናት የምትቀረው ፕላስ ከዚህ ደግሞ 0.02 ስለዚህ ይሄንን ሲጽፉት this is equal to 100 times አንድ ነጥብ ሲደምሯቸው 0.2 ይመጣል ለጊዜው ይሄ ይመጣል እንግዲህ አባስተን ማስቀመጥ እንችላለን ፎርሙላ ድራይቭ ለማድረግ ስለምንችል በመጀመሪያው ኳርተር 100 ሲበዛ በ1.02 ይወጣል ነው at the end of the first quarter የሚኖረን ገንዘብ 100 times 1.02 ይሄን አግኝተን ነው እሺ ሰከንድ ኳርተር ላይ ነው ሰከንድ ኳርተር ላይ ግን መነሻችን በሲምፕል ኢንተረስት ቢሆን 100 ነበር የ100 ወለድ ነበር ግን የኮምፓውንድ ስለሆነ ያለን ቶታል አማውንት ይሄ ነው ስለዚህ የዚህ ኢንተረስት ነው የሚታሰበው ይሄ እንደ ፕሪንሲፓል ይቆጠራል ስለዚህ ይሄ ምን ማለት ነው ኦኬ ሰከንድ ኳርተር ላይ የነበረን ካፒታል 100 into 1.02 ነው እዚህ ላይ የመጀመሪያው አመት መጀመሪያው ኳርተር ላይ ካልኩሌት ያደረግነው ነው ስለዚህ የዚያን 2% ወይም 0.02 እናባዛለን ነው በዚህ ላይ ይሄንን እንጨምራለን ነው ስለዚህ ይሄንን ስንጨምር እዚህ ጋር ኮመን አለ ይሄ ከዚህ ያለው ኮመን ነው አወጣ ነው እዚህ ማን ይቀራል 1 ነው እዚህ ማን ይቀራል 0.02 ነው እነዚህ ሲደመሩ 1.02 ነው ስለዚህ 100 into 1.02 a times እነዚህ ሲደመሩ 1.02 this is 100 into 1.02 squared ሁለቱ ተመሳሳይ ናቸው እንግዲህ
አሁን ፎርሙላ ድራይቭ እያደረግን ነው። ሶስተኛው ኳርተር ምን ይመስላችኋል? እስቲ እንየው። Similarly, third quarter, at the end of third quarter, the amount becomes እዚህ በማየት 100 into 1.02 the whole cubed። ስለዚህ ተማሪዎች እንግዲህ በተመሳሳይ መንገድ በአራተኛው ኳርተር ምን ያህል አማውንት ይኖራል የሚለውን እዚህ ያለውን በማየት ይሄን ፓተርን በማየት it becomes 100 into 1.02 the whole power of 4 ነው። እንግዲህ እነዚህን ካልኩሌት የምናደርጋቸው በምንድነው ነው? ካልኩሌት የምናደርጋቸው እዚህ ላይ ካልኩሌተርስ ይፈቀዳል። ስለዚህ በካልኩሌተር ዲስፕሌይ ታደርጉና በማጣጋት ወደ ሁለት ዴሲማል ፕሌስ በማጣጋት መልሱን መስጠት ይችላልላችሁ። ስለዚህ you can use a calculator when doing such type of problems. calculations. እንደነዚህ አይነት ካልኩሌት ለማድረግ you can use a calculator. ስለዚህ ካልኩሌተር ዲስፕሌይን አይተን መልሱን ማስቀመጥ እንችላለን ማለት ነው። እንግዲህ ይሄን ካልኳችሁ እስቲ ጀነራል ፎርሙላውን ላስተዋውቃችሁ። what will be the general formula for the compound interest? ያንን እኔ in the next page. Let me introduce you general formula. እንግዲህ generally at the end of the n year በተወሰነ n እንግዲህ represents የሆነ ቁጥር ይወክላል ነው። n is principal period. The amount is calculated by the formula A is equal to principal in bracket 1 plus rate over n. እነዚህ ምን ማለት እንደሆኑ በታች ተገልጾላቸዋል። The whole power of nt ነው። Where A represents the amount at the end of the n year. ስለዚህ ከተወሰነ ዓመት በኋላ የሚኖረው ጠቅላላ ካፒታል ማለት ነው። አማውንት ምንለው ፕሪንሲፓል ኦሪጂናሊ ኢንቨስት የተደረገው አማውንት ነው። that's the principal. rate ኢንተረስት አኑዋሊ የሚሰጠው ኢንተረስት ፔሪድ ነው። እሱን ይሰጠናል ማለት ነው። n number of times interest applied for per given time or time period. ስለዚህ በተወሰነ ለምሳሌ በአመት ውስጥ 3 ጊዜ ሊሆን ይችላል ወይ 4 ጊዜ ሊሆን ይችላል ወይም በየወሩ ሊሆን ይችላል። ያ ነው n ሪፕሬዘንት የሚያደርገው። በየወሩ ከሆነ 12 ነው n። በአመት 4 ጊዜ ከሆነ n 4 ነው። በአመት 2 ጊዜ ከሆነ n 2 ነው። ያ ማለት ነው። ስለዚህ ታይሙ አመቱ ነው። number of time periods elapsed። ስለዚህ ይሄን ፎርሙላ በመጠቀም this general formula to calculate the total amount of money collected at the end of n year ማለት ነው። n year ይሄንን በሚቀጥለው አንድ ጥያቄ ሰርተን ይሄንን እንዴት አፕላይ እንደምናደርገው እስቲ let's go. let me give you example. እንግዲህ ይሄን ፎርሙላ ለመጠቀም የሚያስችልን ኤግዛምፕል ልስጣችሁና የዛሬውን ትምህርት በዚህ እናበቃለን። ስለዚህ ኤግዛምፕል let 1000 ብር is invested with interest rate of 12%. እንግዲህ ጊቭኖችን ነው። ይሄ ምንድነው? ፕሪንሲፓል ነው። ይሄ ምንድነው? ሬት ነው። አኑዋሊ which is compounded quarterly. አሁን n quarterly የሚለው በአራት ነው ማለት ነው። what will be the amount at the end of 3 years ነው። ይሄንን ነው። ስለዚህ ጊቭኖችን መጀመሪያ ጻፏቸው። this is what is given here. given አንደኛ የተሰጠን ምንድነው? ፕሪንሲፓል 1000 ብር ተሰጥቶናል። 1000 ብር ነው። ሁለተኛ የተሰጠው ሬት ነው 12% ተሰጥቶናል። ሶስተኛ የተሰጠው ኤን ነው 4 ተሰጥቶናል። ኳርተርሊ ነው። በአመት 4 ጊዜ ነው ኮምፓውንድ የሚሆነው። አራተኛ ታይም ተሰጥቶናል። t is equal to 3 years።
ስለዚህ ካልኩሌት የምታደርጉት ምንድን ነው? አማውንት ነው። ስለዚህ አማውንት ፎርሙላችንን እዛ የሰጠኋችሁን ፎርሙላ አማውንት is equal to P in bracket 1 plus R over N the whole power of NT. ስለዚህ ያንዳንዳቸውን ማስገባት ነው. And this becomes what? P is 1000 in bracket 1 plus R is 12%. ስለዚህ 12 over 100 N ማለት ነው. 100 N ማለት ነው. N is 4. N-ን መተካት አለብን. ኦኬ ስለዚህ ተማሪዎች ቀጥታ ፎርሙላውን እንጠቀማለን. ፎርሙላችን ምንድነው? Amount is equal to P into 1 plus R over 100 N the whole power of N times T ነው. በዛ መሰረት P is 1000. 1 is here. 1 plus is also here. Next R is 12% ነው. percent ማለት over 100 ነው. 12 over 100 represents R የላይኛው ነው. over N አለ times 4 ነው. N is 4. ስለዚህ the whole power of N times T ነው. ስለዚህ 4 times 3 ነው. ታይማችን 3 ስለሆነ N-አችን 4 ስለሆነ ስለዚህ ይሄ 12 ይመጣል. ይሄን ካልኩሌት ስታደርጉት በ4 3 ነው. በ4 1 ነው. 3 over 100 ነው. 3 over 100 ደግሞ 0.03 ነው. ስለዚህ this becomes 1000 into 1 plus 0.03. The whole power of 4 times 3 is 12. Now this becomes 1000 in bracket and ደምሯቸው 1.03 ነው. The whole power of 4 ነው. አሁን ካልኩሌተር በመጠቀም የዚህን ቫልዩ ማስቀመጥ ይቻላል ነው. እንደነዚህ አይነቶችን ካልኩሌሽን መስራት የምትችሉት you can use a calculator. scientific calculator መጠቀም ትችላላችሁ ማለት ነው. ስለዚህ let me use a scientific calculator. ስለዚህ scientific calculator ፈልጋችሁ ተማሪዎች ይሄንን ካልኩሌት አድርጉት, ቼክ አድርጉት. በእኔ ካልኩሌተር የመጣልኝ 1425.76 ብር ነው. ስለዚህ ቼክ ኢት ይሄንን አረጋግጦ ለዛሬ እንግዲህ በዚህ በቃናል ዩኒቱንም ጨርሰናል. በሚቀጥሉት የምንገናኘው ሪቪው ኤክሰርሳይዝ በመስራት ይሆናል. ስለዚህ የሪቪው ኤክሰርሳይዝ ላይ እንገናኝ. ዩኒት ሰመሪ አለ መጽሐፋችሁ ውስጥ. የዩኒት ሰመሪውን በደንብ አንብቡት. ዋና ዋና ኢምፖርታንት የሆኑ ነጥቦችን ይዘረዝርላችኋል. ያንን ዩኒት ሰመሪ አንብቡ. የተለያዩ ኤክሰርሳይዝ ጥያቄዎችም አሉ, እነዛን አንብቡ. በተረፈ በሪቪው ኤክሰርሳይዝ ላይ አልፎ አልፎ ያሉትን ጥያቄዎች ለመስራት ሞክራለሁ. ለዛሬ ይበቃናል. ቻው. ፀሐይ ነው ላስተማረ ሰው ግን ቀኑ ጨለማ ነው።